እጃችሁን ወደ ሰማይ ከፍ አድርጉ ጌታ ሆይ ይበሉት የተናገርከኝ ቃል እንዳይፈጸም የሚከለክለኝ ነገር ሁሉ የስጋ ሐሳብ የጨለማ ሐሳብ አሁን በሉና ውጡ ከህይወቴ ላይ አንሳልኝ በሉት ከልባችሁ ጮሃችሁ አንሳልኝ በሉት ምንድን ነው የተናገረን የተናገረሽ ይፈጸማል አላለሽም የተናገረ ይፈጸማል አላለህም የተናገረ እንዳይፈጸም የተቀመጠበ የስጋ ሐሳብና የጨለማ ሐሳብ ከእግዚአብሔር ተቃራኒ የሆነ ነገር አሁን ከሰውነታችሁ ላይ ሁሉም ሰው በእምነት ይያራገፈ ይጸልያ የተናገረኝ እንዳይፈጸም ወደ ህይወቴ የሚመጣ የጨለማ ሐሳብ ቢሆን የስጋ ሐሳብ ቢሆን አፍርሱት አራክፉ ሰውነታችሁን ሁሉም ሰው አይኑን ጨፍኖ ያራክፍ ቬፕሮቶኮሆስ ሱባባባባሽ ኃጢአት ቢሆን በሽታ ቢሆን መርገም ቢሆን አራክፉ ከላያችሁ ላይ ቶሎ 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 አራክፉ አይናችሁን ጨፍናችሁ የእግዚአብሔር ሰዓት ይያላችሁ በጌታ በኢየሱስ ስም ይያላችሁ አራክፉ ከሰውነታችሁ ላይ የኃጢአት ልምምድ ይራገፋል የበሽታ አይነት ይራገፋል አራክፉ ከሰውነታችሁ ላይ እሳት ይግባ ጉባ ውስጥ እሳት ይግባ እሳት ይግባ እሳት ይግባ ዚካታቢያ ኮፕሮሆሽ ይካቦባባባባሽ ተቃውሙት ደጆቻችሁን የዘጋ ይፍረስ በኢየሱስ ስም በኢየሱስ ወጣ ከውስጧ በጌታ በኢየሱስ እየጮህ ይወጣል እየጮህ ይወጣል እሳት ገብቷል በጉባኤው ውስጥ መቀመጥ አይችልም ለብሮስ ኮቶቦሆ ሺካባባባባባስ ታላብሮቮ ኮቶሆስ የጨለማ ኃይል ስራ የድግምት ኃይል የመተት ኃይል የጥንቆላ ኃይል እንድትወጣ አዛለሁ እንድትወጣ አዛለሁ ካለበት ቦታ ወጣ ከውስጣቸው ወጣ ከውስጣቸው ወጣ ከውስጣቸው እያስታወከ ይወጣል መቆም አይችልም እነዚህ ሰዎች አኖቻቸውን ብቻ ጫፉ መቆም አይችልም ላብሮኮቶ ቦሆስ ጠላቶቻችሁ ሲባረሩ ዛሬ በእናንተ ቤት በረከት ይገባል አብራት ነበር ልቀብራት ነበር ልትቀብራት ነበር ልቀብራት ቁጭ በል እስቲ እንዲያወረነች ልቀብራት እቃን ያቃጠለች ምን ያቃጠለች እቃን ያቃጠለች የምን እቃ እቃን የና እኔ የናቷ ነበርኩኛ እናቷ ታመልካይ ነበርኩ ጨሌን ያቃጠለችብኝ አጣለችብኝ እኮ ሜዳ ላይ አሁን እኮ ታዲያ ወርነት እኮ ወርናት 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 እኮ አሁን ወርናት አሳወርኳት እኮ ካንተ ጋር ነው የመጣችሁ አይ እናትዬ አቃጠላት ጨሌውን ሰብስባ እንትን አለች አይ ጫጩና ከለችውና እቃውን በሙሉ ያቃጠለችው አቃጠለች? አዎ። እሺ አስነሷት። ወደ ሳፋት ተሰደኝ። እንዴት አየ? አቃጠልኩኝ እዚሁ ተቃጠያለ እኮ። ምንን አቃጠለችብ? ጨለይን። ካለቻና ጫጩን አቃጠለች። ጨለይን ያቃጠለች። ለኔም ደሞ ጣለችብኝ አውጥታ ሜዳ ላይ ወረወረቹ። አይኗን ዋና ሳወረ። አሳወርኳት ደሞ አጠጣው። እ? ደሞንም ጠጣት አረኳት። ሌላስ? ከዛም በኋላ በቃ ሆስፒታል ለሆስፒታል ተንከራተታለች በየቸርቹ ተዞራለች እሺ ደሞን ለምንድን ነው የጠጣው ደሞን ጠጣ አሷም አውጥታ ሜዳ ላይ ስትወረውረኝ እናቷ ታከብረኝ ነበረ ከዛን እኔ ደሞ ከብቶቿንም ጭርስ አረኩ ዛሬች ሴት ነጻ ትውጣ እውነት ነው ባዶጇን ቀርታለች ከብቶቿ አልቀዋል ታቃላችሁ ከብቶቿን ጨርሷል አዎ እኔ ልጇ ነኝ እኔ አልነበርኩኝም አረብ ሀገር ነበርኩኝ ስመጣ አይኗ ምናምን አያየም ከአምስት አመት በኋላ ነው እኔ መጣሁትኝ ፈጽሞ አላየችኝም እኔ መች መጣሽ አንቺ አሁን ሁለት አመት ሆነኛል እሷን ይዤ በየቸርቹ ነው የሚሄደው ሁለት አመት ሙሉ አያየም አይ ነው አዎ ሁለት አመት ሙሉ አያየም አይ ነው እቃውን አቃጥላ ጨሌውን አቃጥላ ጨሌውን ጣለች እሺ ከለቻና ጫጩና እናትየውም ተጠቀመው እቃ በሙሉ አቃጠለች በሳት እሺ ከዛ በኋላ ፕሮቴስታንት ነበረች ያው
يازات بس أينا تاور يسوس يمي ملسلات تلقو نجر نبسوان أهم بسو غزات استنيا لچو نبسوان أساوة تاچي مالت مالت يعني نجروا توسدو باتولو نبسوان نس أبايو تا ورزابتين مني من تكمال سو عالمن هولو بيعترف نبسوان جن استي سلام دانا شو لقيتا للتا شو تشوام تولا تنبركك تولا تنبركك I was like, I'm going to go to the house. أنتني قدلكم؟ آه. إيش؟ أون إيه من فسيس سنابت يهيت؟ أسمارك يا باس، ما بشيت أقدلكم. بطل لقدمت كلا ولا يتوك، لك هات لا تمل سبات، سوونا تو أنت لا، وده هون كوستا. وده هون كوستا. جيم. يوم ترشات. وده كوستا بيسوس دم. مازر أبيت ما نسموت بلاينش جيب لا بلاينش عشان تشوف اللازم آمين يسوع يدنار أسرق تبقى رجع I am a little bit ወደ ልብ ያስገባሃለሁ ወደ ልብ ያስገባሃለሁ ጣላት ጣላት በኔ ህይወት ላይ እድል ፈንታ እንዳይኖረው ወደ ውስጤ ግባ ተቀበለኝ በኢየሱስ ስም ሁልጊዜ አምናለሁ አሜን ሃሌሉያ አሜን አባ አሜን نعيش أنتي راسو سكيت على التشار، بتأم تنكرات التشار، هي من فسنا سكيت، نا لليت يموتوا سووا استمسلو متعاون جرال، يوم ما هون هل متعالش، نا زابر أملاك كزي نجر، لما ترش حق زيف فتاشر. آمين. أنتي عقل جينو متوين. آمين. وانچ لايت لك يماستمار نغير حالوش. آمين. لك قالون تاستمر يالوش. كزي بوحالا كزي سرات نصاوتشال. آمين. بييسوس. آمين. بكريستوس دم شفين ككنسو كيمتاسوال. ني.